ጤና ይስጥልን። ይህ የሳተሮ ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምሯል። በቤንሻንጉል ጉምዝ ካማሽ ዞን ምሽጋ ወረዳ አሁንም ከመንግስት ቁጥጥር ውጭ መሆኑ ተሰማ። በትናንትናው ዕለት አንድ ቀበሌ መንግስት ተቆጣጥሯል። በምሽጋ ወረዳ ከሚገኙ 12 ቀበሌዎች መካከል አሁንም ድረስ 10ሩ በጉምዝ ታጣቂ ስር ናቸው። የጉምዝ ታጣቂ ከኦነግ ጋር ሆኖም በካማሽ ዞን ግብር መሰብሰቡም ታውቋል። ከወር በፊት በምሽጋ ወረዳም የወረዳው አስተዳዳሪ ሁሉ በታጣቂዎች ስለመገደሉም ሳተነው መዘገቡም ይታወሳል። ካማሽ ዞን ከወለጋ ጋር በመዋሰናቸው ኦነግና የጉምዝ ታጣቂም እንዲጣመሩ አድርጓል። የብልጽግና መንግስት ለጉምዝና ለኦነግ ነጻ ቀጠና እየሰጠ በፋኖ ላይ ማጠናከሩ ብዙዎችን አስገርሟል። ፋኖ አልጨፈጨፈም፣ ነጻ ቀጠና አልፈጠረም፣ የመንግስት መዋቅርን አላፈረሰም፣ ግን ብልጽግና ዘመቻውን ወደ ፋኖ አዙሯል። ኦነግ ያለው አዲስ አበባ ነው ተባለም። ይህንን ያሉት የመላው ኢትዮጵያ አንድነት ድርጅት ሊቀመንበር አቶ ማሙሸት አማረ ናቸው። የመኢአዱ አቶ ማሙሸት ወለጋ ያለው የኦነግ ባለሙያ ነው ብለዋል። ዋነኛ እግሩ አዲስ አበባ ሆኖም በወለጋ ኦነግ ተደመሰሰ ቢባልም አይታመንም ብለዋል። የአማራ ጭፍጨፋ በሽፍታ ሳይሆን በመንግስት መዋቅር ላይ የተደገፈ ነውም ብለዋል። የአማራ ጭፍጨፋ ማዘዣ ጣቢያውም አዲስ አበባ በመሆኑ በወለጋ በመዝመት ብቻ ለውጥ አይመጣምም ብለዋል። የህብር ኢትዮጵያ ምክትል ሊቀመንበር ኢንጂነር ይልቃል ጌትነት ደግሞ ብልጽግና የጭፍጨፋው ፈጻሚ በመሆኑም በብልጽግና አገዛዝ የአማራ ጭፍጨፋ አይቆምም ብለዋል። ከጨፍጫፊው ፍትህን መፈለግም ከሰረቀው ሌባ ጋር የተሰረቀን ዕቃም እንደ መፈለግ አይነት ጅልነት ነውም ብለዋል። ደቡብ ክልል እየፈረሰ መሆኑን ተከትሎም ውዝግብ ተነሳም። ሀብት አከፋፋይ ኮሚቴው ግራ ተጋብቷል። በሐዋሳ የሚገኘው ህንጻም 23 ከመቶ ለሲዳማ ቢወሰንም ሲዳማ የድርሻዬን ገና አላገኘውም ብሏል። ደቡብ ክልል ሐዋሳን ለ10 ዓመት ዋና ከተማ አድርጎ ለመቀጠል ቢያስብም የኢትዮጵያ ደቡብ ምዕራብ ክልል ከደቡብ ተነጥሎ ወጥቷል። ሲዳማን ደቡብ ምዕራብን ያዋለደው ደቡብ ክልል አሁን ደግሞ ሆሳናንና አርባ ምንጭን ማዕከል ያደረገ ክልል ለመፍጠር እንቅስቃሴ ላይ ነው። ደቡብ መሰነጣጠቁን ተከትሎም የሀብት ክፍፍሉ አወዛጋቢ ሆኗል። ክፍፍሉን በህዝብ ብዛት ለማድረግ ቢታሰብም ልዩነቶች ተፈጥረዋል። ደቡብ ክልል ወደ 56 ብሔረሰቦች በስሩ ያካተተ ክልል ነበር። አሁን እየተቆራረሰ ወደ 7 ክልል ሊሆን እንደሚችል ሳተነው ሰምቷል። አሁን ደቡብ ክልል በብልጽግና አገዛዝ 3 ክልል ሆኗል። ሲዳማ፣ ደቡብ ምዕራብ ኢትዮጵያ፣ ደቡብ ብሔረሰቦች 3 ክልል ሆነዋል። በቀጣይ ደግሞ ጉራጌም፣ ሀዲያ፣ ውላይታ ወዘተ የክልል እንሆን ጥያቄያቸውን አንስተዋል። የደቡብ መከፋፈል በኦነግ እንዳይዋጣ ስግቷል። ኦነግ ሁሉንም ክልሎች ለመዋጥ እያዛጋ ይገኛል። ደቡብን የከፋፈለው አባዱላ ገመዳ እንደሆነም ይታወቃል። አባዱላ ሰሜን በአማራና በትግራይ በተቀሰቀሰው ጦርነት አዳክሞም ደቡብንም አፈራርሶም ገዳዊ ኦሮሞ የሆነች ኢትዮጵያን ለመፍጠር አልመዋል። ለዚህ ይረዳ ዘንድ ጋምቤላ ቤንሻንጉልንም እየወረሩ ይገኛሉ። የኦሮሞ ፖለቲከኞች ኢትዮጵያን ከፋፍሎ እንደ 16ኛው መቶ ክፍለ ዘመን እየዋጧት ነው። ፖሊስ የአሻራ ጋዜጠኞችን በድጋሚ አለቅም አለም። ጋዜጠኞቹ ለዋስትና በባህር ዳርና በአዲስ አበባ በድምሩም 40,000 ብር አስይዘዋል። ነገሩን አስገራሚ የሚያደርገው የአማራ ክልልን ፍርድ ቤት ውሳኔም የፌዴራል ፖሊስ ሻሮም። ዛሬ ደግሞ የፌዴራል ፖሊስ በድጋሚ የፌዴራሉን ፍርድ ቤት ውሳኔ ሽሯል። ፖሊስ ውሳኔውን ሻሮም ፍርድ ቤቱ ይፈቱ ካለ በኋላ ነው። በተመሳሳይ የ80 ዓመቱ ጋዜጠኛ ታዲዮስ ታንቱም በፍርድ ቤት እንዲፈቱ ተወስኖላቸው ፖሊስ አሻፍረኝ ብሏል። ፖሊስ ከፍርድ ቤቶች በላይ ሆኖም እስረኞችን እያሰቃየ ነው። እነ ጋዜጠኛ ተመስገን ደሳለኝም ፍርድ ቤቱ ይፈቱ ካለ በኋላ በፖሊስና በአቃቢ ሕግ እንደገና እንዲታሰሩ ሆነዋል። በሌላ በኩል የኢትዮ ፎረም ጋዜጠኞች አበበ ባዩና ያየሰው ሽመልስ ከተፈቱ ቀናትን አስቆጥረዋል። በቅርብ ወደ ስራ እንደሚመለሱም ታውቋል።
ህዋት በ300 ሚሊዮን የትግራይ ግንባታ ክፉኛ ተቆጣም። ጌታቸው ረዳ አልገባኝም ብሏል። ብዙዎች በየዋህነት 15 ቢሊዮን ብር ለመልሶ ግንባታ የተመደበለት ህዋት ለምን አኮረፈ ይያሉ ነው። ይህ በጀት በቀጥታ የሚመረው ባለም ባንክ የፕሮጀክት ክፍል ብቻ ነው። ህዋት ከገንዘቡ ድርሻ አይልም። ገንዘቡን ህዋት ተቆጣጥሮ ታደሩን እየመገበለት ጨማሪ ወረራ ሲያስብ ገንዘቡ ካለም ባንክ ሂሳብ ተቀምጦ ወደ ስራ ይገባልም ተብሏል። የኢትዮጵያ መንግስትም ለትግራይ የተመደበውን 12 ሚሊዮን ብር በህዋት ካዘና በቀጥታ አላስገባም ብሏል። ህዋት ለትግራይ በጠቅላላው ወደ 100 ቢሊዮን በጀት ቢያዝም የሚታይ እንጂ የማይበላ ፍሬ ሆኖበታል። ህዋት ገንዘብ ከማስተዳደር ታግዷል። ህዋት ለትግራይ ህዝብ ካላሰበም ፕሮጀክቱ እኔ ገንዘብ ካላስተዳደርኩ አይሰራም ሊል ይችላል። በአዲስ አበባ ከሰሞኑ የወጣው ኮንዶሚኒየም ዕጣ ውድቅ ተደረገ። ውድቅ የተደረገው ዕጣው በመጭበርበሩ መሆኑም ታውቋል። ሳተናው የአዲስ አበባን ብልሹ አሰራር በተከታታይ ሲያጋልጥ ቆይቷል። በአዲስ አበባ ከ200 ሺህ ካሬ ሜትር በላይ የተመዘበረ ሲሆን ከ100 ሺህ በላይ ኮንዶሚኒየም አላግባብ ተመዝብረዋል። ከሰሞኑም ዕጣ የወጣላቸው ያልቆጠቡት ሲሆኑም ለ17 ዓመት የቆጠቡት ሳይወጣላቸው ቀርቶ ነበር። አሁን የኮንዶሚኒየም ዕድለው ውድቅ ተደርጓል። በኮንዶሚኒየሙ ምዝበራም እጃቸው አለበት ተብለው የተጠረጠሩ አመራሮችና ባለሙያዎች ዘብጥያ ወርደዋል። ድሬዳዋ ከተማ ክልል እንድትሆን የውሳኔ ረቂቅ አዋጅ ተዘጋጀም። ድሬዳዋ ከዚህ ቀደም ራሷን የቻለች ከተማ አስተዳደር ስትሆን ተጠሪነቷ በቀጥታ ለፌዴራል መንግስት ነው። ድሬዳዋና አዲስ አበባ ክልል አካል ከተሞች ናቸው ቢባልም ድሬዳዋን ህገ መንግስቱ አያውቃትም። በእርግጥ ድሬዳዋ የራሷ የከተማ ምክር ቤት ያላት ሲሆን ነገር ግን የስልጣን ድልድሉ 40% ሶማሌም 40% ኦሮሞ ሲሆን 20% ደግሞ የሌሎች ብሔረሰቦች የተሰጠው ሆኗል። ይህም የአፓርታይድ ስርዓት ነው የሚሉ ብዙዎች ናቸው። በረቂቅ ሰነዱ ላይ ድሬዳዋ የከተማ አስተዳደር ሳይሆን ድሬዳዋ አስተዳደር ተብላ እንድትጠራ የታሰበ ሲሆን መሪዋም ከንቲባ ሳይሆን እርሰ መስተዳደር ይባላልም ተብሏል። በገቢ አሰባስቡም በኩል የፌዴራል መንግስቱ ከድሬዳዋ ከሚሰበሰበው ገቢም የተወሰነው ለድሬዳዋ ገቢ እንዲሆንም ታስቧል። በአስተዳደሩ ከማዕከል ቀበሌ ባሻገር የወረዳ መዋቅርም የሚኖር ሲሆን የፖሊስ ኮሚሽን እና ምርጫ 97ን ተከትሎ ወደ ፌዴራል መንግስቱም ተዛውረው የነበሩ ተቋማት ተጠሪነታቸው ለድሬዳዋ አስተዳደር እንዲሆን የቻርተሩ ረቂቅ ይጠይቃል። በሌላ በኩል አብላጫው የአስተዳደር ምክር ቤት ወንበር ከከተማው ነዋሪ በግማሽ ያነሰ ቁጥር ላላቸው የገጠር ቀበሌዎች የደለደለው ነባሩ የምክር ቤት አባላት ቁጥርና አወካከልን በተመለከተ በአዲሱ ረቂቅ በግልጽ የተባለ ነገር የለም። ሳተናው በላቀ ፍጥነት መንግዜም ሁነት ሳተናው ለውነት ይሳተናል። መንግዜም ሁነት ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ በአዲስ መረጃ በልዩ ጥንቅር ከሁነት ለዛ ጋር ወደ እናንተ ይደርሳል። ሳተናው በላቀ ፍጥነት መንግዜም ሁነት ሳተናው ለውነት ይሳተናል። መንግዜም ሁነት ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ በአዲስ መረጃ በልዩ ጥንቅር ከሁነት ለዛ ጋር ወደ እናንተ ይደርሳል።